Artist Asra Sonin Sabaste. ይህ የአዲስ 1879 የግርጌ ማስታወሻ ነው። ደርግ ጀነራል አማን ሚካኤል አንዶምን ወደ ደራሲ ሐዲስ ዓለማየሁ ዘንድ ልኮ ጠቅላይ ሚኒስትር እንዲሆኑ ቢያስጠይቃቸው እርሳቸው ሹመቱን አልቀበልም በማለታቸው ደርጎች ሌላ ሰው መፈለግ ጀመሩ። በወቅቱ የአይን ማኝ የነበሩት ሻምበል ፍቅረ ሥላሴ ወግደረስ እኛና አብዮቱ በተባለው መጽሐፋቸው ላይ ታሪኩን እንዲያስቀምጡታል። ሌላ ሰው ለመጠቆም እንደገና ችግር ገጠመን። ለጥቂት ደቂቃ ተፋጠን እንደተቀመጠን ለምን ልጅ ሚካኤል ምሩን አንመርጥም ብለው ሊቀመንበሩ ጓድ መንግስቱ ሐሳብ አቀረቡ። ሁላችንም የደርግ አባላት ስለ ልጅ ሚካኤል አባት ስለ ራስ እምሩ የሰማነው በጎ ነገር አእምሯችንን ስለኮረኮረው ባንድ ድምጽ ጥሩ ጥቆማ ነው አለን። ራስ እምሩ ላሽከሮቻቸው መሬታቸውን አከፋፍለው ሰጥተዋል። ኋላ ቀር የሆነውን የባላባታዊ ሥርዓትም ይቃወማሉ። ልጆቻቸው በሙሉ በኢትዮጵያ ለውጥ እንዲመጣ ፍላጎት አላቸው። በተለይ ልጅ ሚካኤል እምሩ የተራማጅነት አመለካከት ያላቸው ናቸው። በዚህም የተነሳ ንጉሡ ስለማይወዷቸው በአምባሳደርነት ከአገር ውጭ ለብዙ ዓመታት እንዲቆዩ አድርገዋቸዋል እየተባለ ሲነገር ስለሰማን በትክክል ከእኛ ጋር የሚሄድ ሰው አገኘን ብለን ደስ አለን። ጠቅላይ ሚኒስትር ሆነው እንደሚሾሙም ተስማማን። ምናልባት እንደ አቶ ሐዲስ በቅድሚያ ብንጠይቃቸው አልስማማም ብለው ከሚያስቀይሙን በቀጥታ ለንጉሡ አቅርበን ሹመቱን ካጸደቅን በኋላ እንነግራቸዋለን የሚል ስልት ቀየስን። ወደ ንጉሡ ሄዶ ጥያቄውን የሚያቀርብ አንድ ቡድንም ሰየምን። እንደተለመደው ንጉሡ የደርግ መልእክተኞችን እንዲቀበሉ ጥያቄ ቀረበላቸው። ጉንፋን ስለያዛቸው ሊቀበሏችሁ አይችሉም የሚል መልስ መጣ። ከጉዳያችን አንገብጋቢነት አንጻር ለጥቂት ደቂቃዎችም ቢሆን እንዲቀበሉን አጥብቀን ጠየቅን። ከብዙ ማቅማማት በኋላ ግድ ስለሆነባቸው ብቻ ንጉሡ በታችኛው ቤተ መንግሥት ከራስ እምሩና ከጀነራል አማን ጋር በመሆን ደርግ የላከውን ቡድን ተቀብለው ዛሬ ደግሞ ምን ፈለጋችሁ ብለው በሰለች አነጋገር ጠየቁ። የቡድን መሪ የነበሩት ሻለቃ ተስፋዬ ገብረ ኪዳን ግርማዊ ጃንሆይ ብለው በመጀመር ልጅ ሚካኤል እምሩ ጠቅላይ ሚኒስትር ሆነው እንዲሾሙ የሚጠይቀውን የደርግ ደብዳቤ አነበቡ። ንጉሡ ከእሳቸው ፈቃድ ውጭ የልጅ እንዳልካቸው ከሥልጣን መውረድና መታሰር ያሳደረባቸውን ቅሬታ በሚገልጥ መልክ ተክዘው በአንድ በሆነ ነገር ላይ ለደቂቃ ያህል ዐይናቸውን ተክለው ከቆዩ በኋላ ሚካኤል እኮ ሻላለም አይደለም እንዴ አማን ብለው በስተቀኛቸው እጃቸውን አጣምረው ቆመው የነበሩትን ጀነራል አማንን ሲጠይቁ አሁን ጃንሆይ የሚል መልስ ሰጧቸው። ጀነራል አማን እንደ ወታደር በተጠንቀቅ ቆመው መልስ ሰጡ። በዚህ ጊዜ ራስ እምሩ እርጅና በግልጽ እየተጫጫናቸው በሚያሳይ ሁኔታ ካባቸውን እያስተካከሉ ከመቀመጫቸው መነሳት ጃንሆይ እንኳን ሚካኤል እኔም ብሆን በዚህ ዕድሜ የሚያዝኙን እፈጽማለሁ። ሚካኤልም ከእርሶ ትእዛዝ ውጪ አይሆንም፣ እኔ ራሴ እነግረዋለሁ ይቀበላል ብለው የወንበራቸው መደገፊያ እየተደገፉ ሲቀመጡ ይሁን ከተቀበለ ሹመቱን አጽድቄያለሁ አሉ ጃንሆይ። የደርግ አባላትም ተልኳቸው ስለተሳካ በደስታ ፈገግ ብለው በአንድነት ሰላምታ ሰጠው ወደ መጡበት ተመለሱ። በዚያው ቀን ልጅ ሚካኤል መሾማቸው ተነገራቸው። በምሽት የራዲዮና የቴሌቪዥን የዜና ፕሮግራም ልጅ ሚካኤል እምሩ ጠቅላይ ሚኒስትር ሆነው መሾማቸው ለሕዝብ ተነገረ። ደርግ የሚወስደውን ማንኛውንም እርምጃ መቃወም አለብን ብለው ከተነሱት ግለሰቦች በስተቀር የልጅ ሚካኤልን መሾም ሕዝቡ ከልብ ተቀበለው። በማግስቱ ልጅ ሚካኤል ደርግ ፊት ቀርበው የጣላችሁብኝ ኃላፊነት በጣም ከባድ ነው፣ እስከ ተወሰነ ጊዜ ድረስ ከእናንተ ጋር እንደምቆይ ተስፋ አደርጋለሁ አሉ። ልጅ ሚካኤል ከእኛ ጋር ለረጅም ጊዜ እንደማይቆዩ
በሚገባ ተረድተዋል። እኛ በችኮላ ውሳኔ መስጠታችን፣ ህዝቡን በደም ባለመወቃችን፣ ሰፊ የህዝብ አመራር ልምድ ማጣታችን፣ የአገርና የውጭውን ፖለቲካ ውስብስባዊ ግንኙነት አለመገንዘባችን፣ የመንግስትን አሰራር ደንብና ስርዓት አለመረዳታችን፣ የፖለቲካና ኢኮኖሚ ጥምርታዊ ግንኙነትን መመልከት አለመቻላችን፣ የተለያየ ገንቢም ሆነ አፍራሽ ተልኮ ያላቸው ኃይሎች ተጽዕኖ እንደሚያሳድሩብን ያለማጤናችን፣ በየዋህነትና በቅንነት ብቻ እንደምንሰራ በመገንዘባቸው ሊሆን ይችላል። ልጅ ሚካኤል ከኛ ጋር መቆየት የሚችሉት ባጭር ጊዜ ብቻ እንደሚሆን የጠቆሙት የሚል ግምት ብዙዎቻችን ወስደናል። እንደገመቱትም ልጅ ሚካኤል ከኛ ጋር ለሁለት ወር ያህል እንኳን አልቆዩም። በተቃቀኑ ሥራ ሁሉ ጣልቃ በመግባት አስቸገርናቸው። ነፃ ውሳኔ መስጠት ተሳናቸው። በየመስሪያ ቤቶች ከፍተኛ ባለሥልጣናትን ለመሾም ወይም ለመሻር ወይም ለማዛወር ገደብ ተበጀባቸው። የደርግ ሊቃነ መናብርት ጣልቃ እየገቡ እገሌን ለምን አዛወሩ፣ ለምንስ ሻሩ፣ እንዴትስ ሾሙ እያሉ በየቀኑ ስለሚጠይቋቸው ቅሬታ እያደረባቸው መጣ። አንድ ቀን አንድ ግለሰብ ለሚኒስትርነት ይመርጡና ያነጋግሩታል። የእሱን ስምምነት ካገኙ በኋላ ሹመቱ ለሕዝብ እንደሚገለጥ ያረጋግጡለታል። ይኸው ውሳኔያቸው ለሕዝብ ከመገለጡ በፊት ደርግ እንዲያጸድቀው ለአባላቱ ይቀርባል። ለሹመት የቀረበውን ግለሰብ ብዙዎቹ የደርግ አባላት ሳይደግፉት ይቀሩና ሌላ ሰው ፈልጉ ይባላሉ። ልጅ ሚካኤል ቅር ብሏቸው ሰውየውን እኮ አነጋግሬው ለሕዝብ እንደሚገለጥም ነግሬው ነው እዚህ የመጣሁት፣ እንዴት ቃሌን አጥፋለሁ ብለው ድምፃቸውን ያሰማሉ። ተቀባይነት ግን አላገኙም። ከእኛ ጋር ሊሰለፍ የሚችል ብቻ ነው ሚኒስትር ሊሆን የሚገባው ብለው ብዙዎቹ የደርግ አባላት አቋማቸውን ግልጽ አደረጉ። ልጅ ሚካኤል ምንም ሥልጣን እንደሌላቸው በመገንዘብ ይመስላል ሚስቱ ትሻል ብይኖ ያመሻል የሚል ተረት አለ። እኔም እንደዚሁ መሆኔ ነው ካላቸው ይቅር ብለው እየተበሳጩ ከስብሰባው አዳራሽ ወጡ። ከዚህ በኋላ ከኚህ ሰው ጋር ብዙ መጓዝ አይቻልም ተብሎ ንጉሡ ከሥልጣናቸው ከመውረዳቸው ጥቂት ቀናት ቀደም ብሎ ከጠቅላይ ሚኒስትርነት ሥልጣን ወርደው አማካሪ እንዲሆኑ ተደረገ። ጄኔራል አማንም የሚኒስትሮች ምክር ቤት ተጠባባቂ ሰብሳቢ ሆነው እንዲሰሩ ተመደበ። ለሁለት ወር ያክል ጠቅላይ ሚኒስትር የሆኑት ልጅ ሚካኤል እምሩ ደርጎች ሾሟቸው፣ ከዚያም አወረዷቸው። ልጅ ሚካኤል እምሩ በዚህ መልኩ ለሥልጣን በቁ። ደርግ እንደ ሾማቸው ራሱ አወረዳቸው። የሀገራችን ፖለቲካ ታሪክ ብዙ ነው። ተነግሮ ተወርቶ የሚያልቅ አይደለም። ወደፊት እንደዚሁ ሰፋ ያሉ ታሪኮችን እያነሳን አረ ይሄም አለ ይገርማል፣ ይሄም ተሰርተዋል ይደንቃል እያልን ታሪኮቻችንን እንመረምራለን። ውድ ቤተሰቦቻችን ለአብሮነታችሁ ከልብ እናመሰግናለን። ይኸው ለቤተሰብነታችን ባርኔጣችን አውልቀናል። እናመሰግናለን ብለናል። እናመሰግናለን። አዲስ 1879